Okay. And gize Zeytuna and Malik mitasalalfaw silallech yehetochachin represent bemadreg selemtinager so anadam twatna weqetta wede Sheikh Khalid hedinna wede fundraising gon hedalle malenno na betemona adam twat Alhamdulillah wa salatu wa salamu ala rasulillah sallallahu alayhi wa sallam Assalamu alaykum wa rahmatullahi wa barakatuh كهلو ماسك الدمي لزيه لتكدس سرا كزياتشون سوتاتشو ترياتشن ناكبراتشو سلتغينياتشو بتالاكو جيتاتشن الله سبحانه وتعالى سم مسكانينا كربالو بمكت ألم النزيان بساوتشو ياوليا تماريوش زمتا يبقى دمزاتشن يسما بلو يا قطع تلوت يسلام تقل لما اللاو يأتوبيا مسلم درسو سبعوي مبتول لماسك بر تقلون كجمرة انهو آن دامتنا سكوتروال حزب مسلمون بسلاموي منجد ጥያቄውን ለመንግስት እንዲያቀርብለት በፊርማው አረጋግጦ 17 ኮሚቴዎችን መረጠ ኮሚቴዎቹም መንግስት የህዝብን የዜግነት መብት ተርቶ ምላሽ ሰጠኛል በሚል ተስፋ ነበር ነገሩ ግን የተገላቢጦሽ ሆኖ ሰላማዊ የዜግነት ጥያቄያቸው ወደ ሽብር ተለውጦ እነሆ እነዛ ውድና ብርቅ የኢትዮጵያ ልጆች ባሸባሪነት ተፈርጀው ከሚወሏቸው ቤተሰቦች ተነጥለው ዛሬ በቃሊቲ እስር ቤት ውስጥ በታላቅ በደልና ጭቆና ላይ ይገኛሉ። ንጹሃን ዜጎችም መብታቸውን በመጠየቃቸው በገፍ እየታፈሱ ወደ እስር ቤትና ወደ አልታወቁ ቦታዎች በመታፈን እየተወሰዱ መስጊዶችና መድረሳዎች በመንግስት አካላት እየተዘጉ ይገኛሉ። በሰላም መንገድ የሚታገለው ህዝበ ሙስሊሙም የሐዘን ጉም በላዩ ላይ ያንጃበበ ይገኛል። በአለም የሐዘን መድረክ ባንደኝነት ደረጃ የሚቆጠር አድርጎታል። በቅርቡ በዩቲዩብ ላይ ያየሁት አሰቃቂ ቪዲዮ ልጆቿን ካምበሳ ማዳን ያልቻለችው የአንዲትን ሚዳቆ ሁኔታ አስታወሰኝ። አቅም ስላጣች አይኗ ያየ ያምበሳ መንጋ ልጆቿን ሲበላባት በሩቅ ሆና በሐዘን መመልከት እንጂ ሌላ አቅም አልነበራትም። ዛሬም ሙስሊም ወንድሞቼ በመንግስት ወታደር ተከበው ሂጃብ ያደረገችው እህታቸው በወታደር ያለ አንዳች ሐዘን በዱላ ስትደበደብ ሊደርሱላት ባለመቻላቸው በሐዘን አይኑ ቆሞ ሲመለከቷት ልቤ በሐዘን ደማ። እኔ ከርቀት በዩቲዩብና በፌስቡክ አይቼ እንዲህ የተንገበገብኩት እነዛ በአንድ ሜትር ርቀት ላይ እነዛ በአንድ ሜትር ርቀት ላይ ለሚደበደቡ ሙስሊም እህቶቻቸው መርድረስ ያልቻሉትን ወንድሞቼን ሳስባቸው ስሜታቸውን በጽሑፍም ሆነ በቃላት መግለጽ እንደማልችለው አውቃለሁኝ። ይሄንንም ለታሪክ ጸሐፊዎች ትቸዋለሁ። ጀርመኖች አህዲያቹን ላይ ያደረሱትን ግፍና በደል ለየትውልዱ ለማስተላለፍ በሀገሩ ሙዚየም ተሰርቶላቸው እንዲጎበኙ ይደረጋል። ይቺ ሂጃቧ ተነጥቆ በመንግስት ወታደር የተደበደበችው እህቴ ከትምርት ቤት በሂጃብ ምክንያት የተባረረችው እህቴ በየእስር ቤት የታገሩት የሚሰቃዩት ወንድሞቼ በየመንገዱ የሚደበደቡት ወንድሞቼ ህይወታቸው በግፍ ያለፈው ህፃናት አዛውንትስ ማን ይሁን ታሪካቸውን የሚነግርላቸው? ሙዚየም ባይሰራላቸው እኔ ግን በህይወት እስካለው ድረስ ታሪካቸውን አነሳለሁ እዘክራለሁ። ለቀንም ቀን አለውና በንቅርት ላይ ጆሮ ደግፍ በበደል ላይ በደል እንዲሉ የታሰሩት ኮሚቴዎቻችን እነሱ በስር ላይ ሆነው የተወለዱት ልጆቻቸው ማየት አለመቻላቸው ቢያዩም ያባትና የልጅ ናፍቆታቸውን ሳይወጡ ሊገቦኛቸው የመጡትን ባለቤቶቻቸውና ልጆቻቸውን እየተነጠቁ እየተላቀሱ እንዲለያዩ ሲያደርጓቸው ለሰማ ድሮ በልጅነቴ አባቴ በዱአቸው ለሚስቴባል አባት አድርገኝ ለሚስቴባል ለልጆቼ አባት አድርገኝ ብሎ ሲለምን አይገባኝም ነበር። ዛሬ ግን የልጅና ያጣምና ፍቅርን ስረዳ የነሱ ከልጆቻቸው ጋር መነጣጠል የበለጠ ሀዘንን ፈጠረብኝ።
ለኔም አባት ባይሆንም ላኢላሃ ኢላላህ መሐመድ ረሱልላህ ያስተሳሰረን ጉዳያቸው ጉዳይ ችግራቸው ችግሬ ሀዘናቸው ሀዘኔ ሳይሆን አያድርም ለምን ብትሉ ለዓለማቱ ህዝነት የተላጉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊሙ ጉዳይ አያገማኝም ብሎ የተኛ ከኔ አይደለም ብለዋል አላህን የፈራ ፍጡር ይፈራዋል ፍጡርን የፈራ ግን አላህ ያወርደዋል በመጨረሻም መልእክቴ በርቀት ላይ ላሉት ታሪክ በወርቅ ብዕር የሚጽፋቸው ለዲናችሁ ብላችሁ በእስር ላይ የተሰቃያችሁ ያላችሁ ውድ ኮሚቴዎቻችንና ወንድሞቻችን የግፍ ጭቆና ሳይበግራችሁ በቃላችሁና በአንድነታችሁ ይጽናችሁ ውድ የኢትዮጵያ ልጆች አላህ ጽናቱን ይስጣችሁ ስቃይና በደል አንድነታችንን ያጠናክራል እንጂ አይበታትነውም ውድ ወንድማችን አህመድ ዲን ጀበል እንዳለው የምንገድልበት ምክንያት የለንም የምንሞትለት ጉዳይ ግን አለን ስላዳመጣችሁ እኛ መሰግናለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ተክቢር ተክቢር